What happens with my recorder? Recorder is stopping. እዚህ ጋር ልምጣ። ያው እዚህ ጋር መጣሁኝ። ይህን ዳታ ፍሎ ታስክ ሁለተኛውን ዳታ ፍሎ ታስክ ፈጠርኩኝ። ይህን ምን ልበለው? ኤክሴል ኮንቨርት ልበለው። ይህንን ኤክሴል ኮንቨርት ካደረገ በኋላ እንዲያደርግልኝ የምፈልገው እዚህ ጋር ልምጣ። መጀመሪያ ቅድም የሰራሁትን በሙሉ ይህን ተመልከቱ። እነዚህም በሙሉ ኮፒ አድርጌ ወስጄ ተመልከቱ። ይህንን በሙሉ ማለት ነው። እነዚህም ኮፒ ማድረግ እችላለሁ እንዳድርጌ ከት ልበላቸው። ከታደረግኩት ከዛስ ሁለተኛው ላይ መጥቼ ፔስት አደርጋቸዋለሁ። አያችሁት? ይሄ ማለት ምን ማለት ነው? ይሄኛው ኮንቨርት የተደረገ ነው ሙቭ የሚያደርግልኝ የመጀመሪያው። ይሄ ደግሞ ዳታ ፍሎ ታስክ የሚለው ይሄ ደግሞ ኮንቨርት ያልተደረገውን ነው። አሁን ሁለቱንም ረን ባደርጋቸው ሁለቱም ረን ሊያደርጉብኝ ነው። ስለዚህ የመጀመሪያውን ዲሴብል አድርገው ለማለት ከፈለግኩ ራይት ክሊክ አድርጌ ዲሴብል እለዋለሁ ማለት ነው። ዲሴብል ስለው ምን ያደርጋል? ዳታ ፍሎ ታስኩን ዲሴብል አደረገልኝ። ይሄኛውን ግን ኤክሴል ኮንቨርት የሚለውን ግን ኢኔብልድ ነው ማለት ነው። ናው ዌን አይ ረን ዋት ውል ሃፕን ኢዝ ዲስ ውል ቢ ኤክስኪዩትድ። ይሄ ነው ኤክስኪዩት የሚያደርገው። ተመልከቱ፣ ይሄ ኤክስኪዩት ያደርጋል። ሲ ይሄኛው ዲሴብልድ ነው። አሁን ምን አለኝ? ኤረር አለው ይለኛል። ዋት ሃፕንስ ሌሚ ሲ ምን አይነት ኤረር እንዳለው ማየት እንችላለን ማለት ነው። ሌሚ ሲ ናው ቼክ ማድረግ እችላለሁ። ሌሚ ሲ ኤረሩ የት ጋር እንደሆነ። በነገራችን ላይ እንዲህ አይነት ኤረር ከመጣባችሁ እዚህ ፕሮግረስ ላይ ትመጡና ሲ እዚህ ጋር ይታያችኋል ማለት ነው። ምን ይላል? ኦኤልዲቢ ሃዝ ኦከር መልቲፕል ኢንስታንስ አለ ምናምን ይለናል። ፈርስት ሌም ኮለምን ኦኬ ሴቲንግ ባይንዲንግ ኦኬ ሌሚ ቼክ። ቅድም ኮንቨርት ሳደርግ ስህተት ተሳስቼ ነው የሚሆነው። ኦኬ ናው ሌሚ ካም ቱ ሂር ኮንቨርሽን ላይ ነው የሚሆነው፣ ቴክስት ስትሪም ሳይሆን ነን ዩኒኮድ ቴክስት ስትሪም። ኦኬ ሌሚ ሲ ቨርስት ስትሪንግ ነው የምለው፣ ሶሪ ስትሪንግ ነው የምለው። ቅድም ያደረግኩት ቴክስት ስትሪም ነበር ያደረግኩት። ዛት ዘ ሜጀር ፕሮብለም ዛት ዋዝ ኖት ወርኪንግ። ናው ሌሚ ስቶፕ። ከዛ ሌሚ ረን ኢት አገን። አያችሁት? ስትሪንግ ነው ማድረግ ያለብኝ። ስትሪንግ ማለት ቫሪያብል ካራክተር ማለት ነው። እናየው። ስለዚህ ሙቪ እያደረገ ነው። ሲ ጨረሰልኝ ማለት ነው። አሁን ይሄ ዩኒኮድ ካራክተር ነው፣ ይሄ ነን ዩኒኮድ ካራክተር ነው። እነዚህን ሁለቱን ያገናኘልኝ ይሄ ዳታ ኮንቨርሽን ነው ማለት ነው። ዳታ ኮንቨርሽኑ ምንድን ነው ያደረገው? ፈርስት ኔምን ተቀብሎ አንደርስኮር ፈርስት ኔም እንዲል አስደርጌ ወደ ስትሪንግ ዳታ ታይፕ ቀይርልኝ አልኩት። ዩኒኮድ የሆነውን ወደ ነን ዩኒኮድ ቀየርኩት ማለት ነው። ላስት ዊክ ከዚህ ወደዚህ ነበር የቀየር ነው። ስለዚህ እንዳድርጎ ሰራልኝ። ና ወን አይ ካም ቱ ስኩዌል ሰርቨር፣ ስኩዌል ሰርቨር ላይ መጥቼ ይህንን አሁን ከዚህ ከስቱደንት ዋን እስኪ ሰሌክት አድርገ ዳታውን አሳየኝ ብለው ሰሌክት ኦል ፍሮም ስቱደንት ዋን ብዬ ረን ባረገው ምን ይሆናል ማለት ነው? ይህንን ተማሪዎች ያመጣልኛል ማለት ነው። ዲስ ኢዝ ሃው ኢት ኢዝ ወርኪንግ ኢን ኤስ ኤስ አይ ኤስ ማለት ነው። ዳታ ኮንቨርሽን ይህን ይመስላል።